ሰላም እንዴት ናችሁ? በዛሬው ቪዲዮ ስለ ረፍትና ሰንበት ትንሽ እንነጋገራለን። እኔም ራሴ ብዙ ጎበዝ የሆንኩበት ነገር አይደለም ረፍትን ሰንበትን በደንብ እያሰቡ መውሰድ፣ ግን መጽሐፍ ቅዱሳችን ስለ ሰንበት ምን ይለናል፣ ስለ ረፍት ምን ይለናል እና ከኛም ማድረግ ደግሞ የሚጠበቅብን ምንድን ነው የሚለውን እናያለን። ብዙ ጊዜ የመጽሐፍ ቅዱስ አስሩቱን ትእዛዛት ስናስብ አትስረቅ፣ አትግደል፣ አባትና እናትን አክብር የሚሉትን ሌሎቹንም ስናስብ በጣም ጠንካራ ትእዛዝ እንደሆኑ አስበን እነሱንም መፈጸማችን ራሳችንን እናረጋግጣለን። ግን አራተኛው የሆነው ትእዛዝ የሰንበትን ቀን ትቀድሰው ዘንድ አስብ ይላል። እግዚአብሔር አምላክ ስድስቱን ቀናት ለስራ ተጠቅሞበት ሰባተኛውን ቀን ግን ባረከው፣ ቀደሰው። ስለዚህ አንተም ስድስት ቀን ስራና በሰባተኛው ቀን ግን እረፍ የሚል ነገር ይነግረናል። ሆኖም ግን ይሄኛውን ትእዛዝ ከሌሎቹ ለየት አድርገን እንደ ሰጀስሽን ወይም እንደ መልካም ምክር እንጂ ማድረግ ያለብን ነገር ነው ብለን ብዙ ጊዜ ስንወስደው አይታይም። ግን በዘጸአት በዚህ ክፍል ላይ ብቻ ሳይሆን እግዚአብሔር በጣም ደጋግሞ ለእኛ እንድናርፍ ሰንበትን ከሰንበትም ውጭ ያሉ እረፍቶች እንድናርፍ በጣም ደጋግሞ ያሳስበናል። ታዲያ እንደዚህ ከሆነ ለምንድን ነው ሰንበትን ወይም እረፍትን እንደ ክርስቲያን ወይም በእግዚአብሔር እንደሚያምን ሰው ሲሪየስሊ ማንወስደው ለምንድን ነው ብዬ ሳስብ ብዙ ጊዜ ነገሮችን በራሳችን እጅ እንደሆኑ ከማሰባችን የመነጨ ይመስለኛል። ስራዎቼ በጣም ብዙ ናቸው፣ ማድረግ ያለብኝ ብዙ ነገር አለ፣ ስለዚህ ለማረፍ ጊዜ የለኝም ነው ብዙዎቻችን የምንለው። እናቴ አንድ የምትለው ነገር አላት፣ እረፍት ማለት ስራ መቀየር ነው ትላለች እና ነገር ግን እረፍት ትክክለኛ እረፍት እንደሚያስፈልገን ግን መጽሐፍ ቅዱሳችን ይነግረናል። ይህም ደግሞ የሚነሳው ከምንድን ነው? ሁሉ ነገር በእግዚአብሔር እጅ እንዳለ ከመረዳት ነው። ሁሉ ነገር በህይወቴ ውስጥ መፈጸም ያለበትን ነገር እኔ ራሴን የሚፈጸመው ብዬ ካሰብኩ ጊዜ ሊበቃኝ አይችልም። ምክንያቱም ብዙ ማድረግ ያለብኝ እንዲህ ማድረግ አለብኝ የምላቸው ነገሮች ይኖራሉ። እግዚአብሔር ግን ምን ያስታውሰናል? የእናንተን ህይወት የሚያስፈልጋችሁን ነገር ማሟላላችሁ እኔ ነኝ። ስለዚህ ስድስቱን ቀን በደንብ ስሩ፣ ሰባተኛውን ቀን ግን እረፉ ብሎ ይነግረናል። ለምሳሌ ዘጸአት ምዕራፍ 16 ላይ እግዚአብሔር ስለ መና ሲነግራቸው ለእስራኤላውያን በምድረ በዳ በነበሩበት ጊዜ ሁሉ በየቀኑ መና ይዘንባል፣ በሰባተኛው ቀን አይኖርም፣ በስድስቱ ቀን በደንብ ሰብስቡና ሰባተኛውን ቀን እረፉ፣ መናን ለመሰብሰብ አትሞክሩ ይላል። ያንንም ከነገራቸው በኋላ ግን በሰባተኛው ቀን የተወሰኑት ሊፈልጉ ወጥተው ነበረ፣ ግን ምንም አላገኙም ይላል። ስለዚህ ሰንበትን ወይም እረፍትን ስናስብ እግዚአብሔር ልክ እንደ ሌሎቹ ትእዛዞች እንድናደርገው ያስቀመጠልን አንድ ግዴታ ነው ብለን ማሰብ ይኖርብናል። የእረፍትን ጥቅም ሁላችንም የምንረዳው ይመስለኛል። አይምሯችንም መንፈሳችንም እረፍት በጣም ያስፈልገዋል። ሁሌ ከምንሰራበት ነገር ቆም ብለን አረፍ የምንልበት፣ ከሱም በላይ ግን እግዚአብሔር በቃሉ በጣም ደግሞ የምንከባከባችሁ የእናንተን ነገር የማሳካው እኔ ነኝ፣ ስለዚህ እናንተ በእኔ ረፉ የሚለውን መልእክት በጣም ደጋግሞ ያሳስበናል። ስለዚህ በመጨረሻ ላይ የሚያስጨንቃቸውን ሁሉ በእርሱ ላይ ጣሉት የሚለውን ነገር አስታውሻችሁ፣ ሁላችንም ቢሆን ይህን እያስታወስን በጣም አሳስቦኛል፣ አስጨንቆኛል የምንለው ነገር ቢኖርም ግን ያን የሚያሳካው የሚያስተካክለው እግዚአብሔር ነው እንጂ በእኔ ጥረት ላይታች ስላልኩ ብቻ የሚሆን ነገር አይደለም የሚለውን እያሰብን በእግዚአብሔር እረፍት በሰላም እንኑር። እግዚአብሔር ይባርካችሁ።